የምንፈልገው ነገር ሁልጊዜ ወደዚህ ቦታ ላይ ስንመጣ የምንመጣው ወደ ቤተ ክርስቲያን ነው እና ቤተ ክርስቲያንን እንደ አንድ የሃይማኖት ተቋም እንደ ስርዓት መፈጸሚያ ካየ ነው ሁልጊዜ እግዚአብሔር እዛ ውስጥ ካስቀመጠው በረከት እንተላለፋለን። ግን መተናል እኮ ልምድ ሆኖብናል። እዚህ ቦታ ላይ የምንጠቀመው እዚህ ቦታ ላይ እግዚአብሔር ያስቀመጠውን ዋጋ ስናውቅ ነው። ዋጋውን ካወቅን በዋጋው ልክ እንጠቀማለን። የማንኛውንም ነገር የምንጠቀምበትን ነገር የምንጠቀመው ዋጋውን እስከገባን በዋጋው ልክ ነው። ዋጋውን ካላወቅነው ግን በዛ ዋጋ ልክ አንጠቀምም። ምናልባት ልንጠቀም እንችላለን፣ ግን በዛ ዋጋ ልክ እንዳንጠቀም ያደረገን ዋጋውን ስላልገባን። ዛሬም ወደ ቤተ ክርስቲያን ስንመጣ እግዚአብሔር በቤተ ክርስቲያን ውስጥ ወይም ደግሞ በቅዱሳን ህብረት በመሰባሰባችን ውስጥ ያስቀመጠውን በረከት ካላወቅን አይደል ብቻ መተን የሆነች ነገር ተካፍለን ልንሄድ እንችላለን። ግን እውነት እግዚአብሔር በዚህ ቦታ ላይ ያስቀመጠውን ወይም እግዚአብሔር ለቤተ ክርስቲያን የሰጠውን ዋጋ ካወቅን በዋጋው ልክ ደግሞ እንጠቀማለን። ስለዚህ ከመጣን ላይቀር ጠቢባን ሆነን አይደል ትንሽ ከመጠቀም ብዙ መጠቀም ይሻላል። ትንሽ የተጠቀምነው ነገሩ ትንሽ ስለሆነ ሳይሆን አይደል ትንሽ መረዳት ስላለን ነው። እግዚአብሔር ግን በወንድሞች መሰባሰብ ወይም በቤተ ክርስቲያን ያስቀመጠው ትልቅ በረከት ነው። ለዚህ ነው ጳውሎስ እንደዚህ ያለው፣ የልቦና ዓይኖቻችሁ እንዲበሩ በቅዱሳን ዘንድ ያለው የርስት ክብር ባለጠግነት ምን እንደሆነ እንድታውቁ። ካላወቅን በዛ ልክ አንጠቀምም። ስለዚህ ቤተ ክርስቲያን የሚገርም ስብስብ ነው። ፕሬዝ ጋድ፣ ድንቅ ቦታ ነው። ስላልገባን ነው እንጂ ሁሉ ነገር በሁሉ ነገር ውስጥ ምናልባት ደጋግመን ብናደርገውም እዛ ውስጥ ህይወትና በረከትን እግዚአብሔር አዘጋጅቷል። ስለዚህ በቤተ ክርስቲያን የምናደርገውን ነገር ሁሉ ዋጋ ሰጥተን በዛ ልክ እንጠቀማለን። እግዚአብሔር ደግሞ ሲሰበስበን ወይም ደግሞ አንድ ነገር አድርጉ ሲለን በዛ ውስጥ ሊጠቅመንና ሊረባን ወይም ደግሞ መጽሐፍ ቅዱሳችን እንደሚያስተምረን እኔ የሚረባህን ነገር የማስተምርህ አይደል በምትሄድበትን መንገድ የምመራ አምላክ እግዚአብሔር ነው። ስለዚህ እግዚአብሔር ወደ ቤተ ክርስቲያን እንድንሄድ ካስተማረን አይደል የእግዚአብሔር ሐሳብ ከሆነ እዛ ውስጥ የሚጠቅም ነገር አለ። ለምን? የሚጠቅመንን ነገር ብቻ ነው እግዚአብሔር የሚያስተምረን። ከዛ የሚረባንን ነገር በዛ ውስጥ ከነገረን እዛ ውስጥ ጥቅም እናገኛለን። ጥቅም ደግሞ ሲባል ስጋዊ ጥቅም ሳይሆን መንፈሳዊ ጥቅም ነው። አንዳንድ ጊዜ መንፈሳዊ ጥቅም ማለት ደግሞ እኔን የሆነ ነገር የሚያረካኝ ላይሆን ይችላል፣ ለወንድሜ ማድረግ ሊሆን ይችላል፣ ከኔ ጋር ላይያዝ ይችላል። ግን ስጋዊ ጥቅም ሁሉ ነገር ከኔ ነው የሚነሳው። መንፈሳዊ ጥቅም ግን አይደል? ስለዚህ ነው አንዳንድ ነገሮች አድርጉ ስንባል ስናየው ከእኛ ጋር ምንም ጥቅም የለው፣ ጥቅም ከሌለው ደግሞ አላደርገውም። ግን መንፈሳዊ ነገር ከእኛ ጋር ላይያዝ ይችላል አይደል? ስለ እገሌ ወይም ለዚህ ነው መጽሐፍ ቅዱሳችን ሲነግረን በፊልጵስዩስ ምዕራፍ 2 ላይ ራስን ስለሚጠቅም ነገር ሳይሆን መመልከት ያለብን ወንድሜን ሊጠቅም ይችላል ስለሚለው ነገር። አያችሁ፣ መንፈሳዊ ሰው ወይም ደግሞ የበሰለ ሰው የሚያስበው ራሱን ስለሚጠቅመው ነገር ሳይሆን ከዛ ያልፋል። መጀመሪያ ሁላችንም በመንፈሳዊ እድገት ሕፃናት ስለሆንን የምናስበው ጥቅም ራሳችንን መጥቀም። ግን በክርስቶስ ኢየሱስ የነበረው አስተሳሰብ በእናንተ ዘንድ ይሁናል። ያ ምንድን ነው አስተሳሰቡ? እሱ አንድ ቀንም ስለ ራሱ አልኖረማል። ስለዚህ ዛሬ እኔና እናንተ ከባለፈው ማደግ አለብን። ስናድግ ደግሞ የምናስበው እገሌን ሊጠቅም ወይም ወንድሜ ከኔ እንዲሻል በመቁጠር በማድረግ ያለ መንፈሳዊ ደረጃ ነው። ስለዚህ እያንዳንዱ ነገር መንፈሳዊ ነገር የሚለካው እዛ ውስጥ ጥቅም አለው የለውም ወይም ያንጸኛል አያንጸኝም ከሚል ነገር አይደል? ወደኛ መታነጽን የሚያመጣው መንፈሳዊ ነገር ብቻ ነው። የእግዚአብሔር ቃል ያንጸናል። የእግዚአብሔር ቃል ይሰራናል። የእግዚአብሔር ቃል ይጠቅመናል። በቤተ ክርስቲያን ውስጥ ያለው ማንኛውም አክቲቪቲ እኔና እናንተን ሊጠቅም ሌሎችን ሊጠቅም የሚችል እያንዳንዱን ነገር ካሰብነው የማይጠቅም ነገር እግዚአብሔር አልሰጠንም። የማይጠቅም ነገር ካለበት እሱ ሃይማኖት ይባላል። እኔና እናንተ ደግሞ ሁልጊዜ እንደምንነጋገረው እግዚአብሔር ለሃይማኖት አልጠራንም። የጠራን ሊጠቅመን፣ ሊያንጸን፣ ሊያጽናናን፣ ሊያበረታን። ፕሬዝ ጋድ። እስቲ እግዚአብሔር ያጽናናኛል በሉ፣ ያንጸኛል፣ ያበረታኛል። አሁን ስትናገሩ እኔ ደስ ይለኛል፣ ግን ብዙዎቻችሁ ከፈለጋችሁ አትናገሩ። ለምን? መናገር ምናልባት
ሊጠቅመን ካልመሰለ ለምሳሌ ሁሉን ነገር ፕራክቲካል የምናደርገው ስፔሻሊ በዚህ ሮብሮብ ሁሉን ነገር የምንማረው ነገር ሁሉ መማር ያለብን ለተወሰነ ጊዜ ወይም ደግሞ ስክንጨርስ ይሄ ተግባራዊ የሆነው ነገር የምንፈጽመው እለት እለት በኑሯችን የምናሳየውን ክርስትና ማሳደግ ነው። ለዚህ ነው ሁሉ እየከሰስኳችሁ አይደለም አንዳንድ ነገሮችን እዚሁ ምሳሌ እየሰጣችሁ አንዳንዳችሁ አሁን ለምሳሌ በሉስል ማይል ሰው ካየው በዛው ግረ መንገዴን ምሳሌ ለመስጠትና የሚያንጽ ነገር አብሮ ለመካፈል ነው እንጂ ማንንም ሰው እየከሰስኩ አይደለም በዚህ እንድትረዱኝ። እሺ ብዙዎቻችን በክርስቶስ የሆነው ነገር አብሶ እዚህ ቦታ ላይ ብዙ ስለተማርን በክርስቶስ የሆነው ፖዚሽናል የሆነውን እውነትን እናውቃለን። ግን እግዚአብሔር የጠራን በክርስቶስ የሆነውን እንድናውቅ ብቻ ሳይሆን እንድንኖር አይደል? ለምን ክርስትና የኑሮ ጉዳይ ነው። ለዚህ ነው አንደኛ ዮሐንስ ምዕራፍ 2 ቁጥር 6 አካባቢ ላይ በርሱ አለው የሚል አይደል? በማ በጌታ አለው የሚል እሱ እንደተመላለሰ ደግሞ ሊመላለስ ይገባዋል አይደል? አንዳንድ ጊዜ ፖዚሽናሉን ወይም ደግሞ እግዚአብሔር በክርስቶስ የሰጠንን ነገር ማወቃችን ብቻ እዛ ላይ ሳትስፋይ ሆነን እንድንኖር ሳይሆን እሱን ደግሞ ወደ ምድር አውርደን እንኖር ዘንድ የእግዚአብሔር ፈቃድ ነው። እሱን ማንንም አንዳንድ ጊዜ እኛ ያወቅነውን ነገር ማያውቁ ሰዎች ናቸው። አሁን በክርስቶስ ኢየሱስ መባረካችንን አውቀናል፣ መጽደቃችንን አውቀናል፣ ብዙ ነገር አውቀናል። ባያውቁትም እነዛ ሰዎች እኮ እንደዛው ናቸው። መለየት ያለበት ያወቅነውን ስንኖር ወይም ደግሞ እውቀታችን ተግባራዊ እውቀት እስኪሆን ድረስ የምናደርገው ቀሎን የምናደርገው አሁን ለምሳሌ ፓስተር ውሃ እየጠጣ ነው። ውሃ ስለመጠጣት ብዙ ጥቅም ብናውቅና ግን ውሃ ባንጠጣ አይደል? ብዙ ሰዎች ለስላሳ ይጠጣሉ፣ ብዙ ውሃ የመጠጣት ልምድ የላቸውም። ግን ውሃ መጠጣት ማለት እኮ ብለው ሊያስረዱን ይችላሉ። እኔ ሳላቀው ግን ውሃ ብጠጣ በውሃ ውስጥ ያለውን ጥቅም ያገኛል። መንፈሳዊም ነገር አንድ ነገር መረዳታችን ወደ ተግባር እስካልመጣ ድረስ በዛ ውስጥ ያለውን ጥቅም አናገኘው። ስለዚህ መንፈሳዊ ነገር ወይም ደግሞ እግዚአብሔር በክርስቶስ የሰጠን መንፈሳዊ ፖዚሽን ማወቃችን የመጀመሪያው ትልቅ ደረጃ ነው። ግን እሱን እናውቅ ብቻ ሳይሆን እንኖረው ዘንድ የተገባን። ስለ ፍቅር ብዙ ነገር አውቀን ብዙ ነገር ሰብከን እግዚአብሔር የፈለገው እሱን እንድናውቅ ሳይሆን በፍቅር እንኖር ዘንድ ነው። በጽድቅ እንኖር ዘንድ ነው። እግዚአብሔርን በማወቅ እንኖር ዘንድ ነው። ሁሉ ነገር ወደ ኑሮ መምጣት አለበት። ለዛ ነው አንድ ጊዜ ከፓስተር ጋር ተነጋገርንና ሮብሮብን እንደዚህ በኑሯችን ላይ ልንተገብረው የሚገባውን እውቀት በየቀኑ ቤታችንን የሚያንኳኳው አይደል? ኑሯችንን የሚያንኳኳውን ነገር በእውቀት መኖር ስላለብን የሮብ ትምህርት ለዚህ ተዘጋጀ። ዛሬም ኤፌሶን ምዕራፍ 4 ስንቶቻችሁ የተጠቀማችሁ እንዳለ ባላውቅም ግን ከዚህ ቦታ ላይ የሚተላለፈው ነገር የሚጠቅም ነገር። ስለዚህ ለመጠቀም ራሳችሁን አዘጋጁ። ለእግዚአብሔር ቃል ራሳችሁን አዘጋጁ። ራሳችንን ባዘጋጀነው ነገር ላይ የማን ምንታነጻለን? እንገነባለን፣ እንሰራለን። አሜን። እንደው የሆነ ቦታ ከመሄድ ቸርች ይሻላል ብለን ሳይሆን በቸርች ውስጥ ያለውን ኃይል እንካፈላለን። መጽሐፍ ቅዱሳችሁን ካወጣችሁ ደስ የሚለው ሁላችሁ መጽሐፍ ቅዱስ ስለያዛችሁ ኤፌሶን ምዕራፍ 4 ከቁጥር 29 እስከ 32 ዳንኤል ታነብልናል። እንዳስፈልጋኝነቱ ሌሎችን የሚያንጽና ሰሚዎችን የሚጠቅም ቃል እንጂ የማይረባ ቃል ካፋችሁ አይውጣ። ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ አታሳዝኑ። መራርነትን ሁሉ፣ ቁጣን፣ ንዴትን፣ ጭቅጭቅን፣ ስድብን ከማንኛውም ክፋት ጋር ከእናንተ ዘንድ አስወግዱ። እግዚአብሔር በክርስቶስ ይቅር እንዳላችሁ እናንተም ይቅር ተባባሉ። እርስ በርሳችሁ ቸሮችና ርሁሮች ሁኑ። እነን የመጽሐፍ ቅዱስ ክፍል እንደ አሳይመንት ልስጣችሁና ቤታችሁም ደጋግማችሁ አንብቡት። ፕራክቲካል ነገር ነው የሚያወራው።
በደንብ ዛሬ እንድናወራበት የፈለኩት ቁጥር 29 ላይ ያለው ነው። ግን እግረ መንገዳችሁን በደንብ ያነበባችሁ በዚህ ንኑር ዘንድ የሚያስተምረን ነገር አለ። እንዳስፈላጊነቱ ሌሎችን የሚያንጽና ሰዎችን የሚጠቅም ቃል እንጂ የማይረባ ቃል ካፋችሁ አውጣ። ሰዎችን የሚያንጽና የሚጠቅም ቃል እንጂ አይደል የማይረባ ቃል ካፋችሁ አውጣ። ቀድም እንዳልኳችሁ የእግዚአብሔር ነገር ሰውን የሚጠቅምና የሚያንጽ ነው። እናንተ አሁን ፖዚሽናሊ አንድ ነገር እናውቃለን። በእግዚአብሔር መልክና በእግዚአብሔር አምሳል እንደተወለድን በእኔና በእናንተ ውስጥ የእግዚአብሔር መልክ አለ፣ የእግዚአብሔር አምሳል አለ። እግዚአብሔርን እንመስላለን። በእግዚአብሔር መልክ የተፈጠረን ከእግዚአብሔር ጋር አብረን የምንኖር በአብ ቀኝ የተቀመጠን። እሺ፣ ልክ ይህን ፖዚሽናችሁን ስታውቁዋል። እኔ ሳደርግ ያያችሁስን አድርጉ አይደል የተባልነው? እሱ ሰዎችን እግዚአብሔር ከተናገረ የሚያፈርስ ነገር አይናገርም አይደል? እግዚአብሔር ከተናገረ የማይጠቅም ነገር አይናገርም። አሁን ልክ እንደዛው አለ። ሌሎችን የሚጠቅምና የሚያንጽ የጸጋ ቃል እንጂ ከዚህ ቃል ውጪ ሌላውን ሰው ሊሰብር ሊጎዳ የሚችል ነገር ካፋችሁ አይውጣ። ከዛሬ ጀምሮ ኤክሰርሳይዝ እንድናደርገው ነው። እስቲ እግዚአብሔር ቢሆን እናንተን አስመልክቶ ምን ይናገራል? እኛን አስመልክቶ ምን ይናገራል? እግዚአብሔር ሲናገር ወይም ሲያደርግ የሚያደርገውን ነገር ሁሉ የሚያደርገው እናንተን የሚጠቅም የሚያንጽ ነው እንጂ አይደል እናንተን የሚጎዳ አይደለም። ኢቭን እግዚአብሔር ስለኛ ስለሚያስበው ሐሳብ ሲናገር እኔ ለእናንተ ያለኝን ሐሳብ እና ቅድ አውቃለሁ። ፍጻሜና ተስፋ ሰጣችሁ ዘንድ የሰላም እናንተን የሚጠቅም እንጂ እናንተን የሚጎዳ አይደለም ማለት። እኛስ ለምን ከዛሬ ጀምሮ ተነስተን አይምሯችንን አናድስም? ስለ ሰዎች ስናስብ ሌሎችን የሚጠቅምና የሚያንጽ አሳሰብ ይኑረን መጀመሪያ። ከዛ የምንናገረው ነገር በዚህ መረዳት ሌሎችን ሊጠቅምና ሊያንጽ የሚችል የጸጋ ቃል እንጂ ከንቱ ቃል ካፋችሁ አይውጣ። ከዛሬ ጀምሮ ወይም ደግሞ ከዚህ ቀደምም እያንዳንዳችን ምናልባት ኤክሰርሳይዝ እያደረግነው ሊሆን ይችላል። ልናደርገውም የሚገባ ነገር ነው። አሁን አንድ ክፍል እናያለን አብረን። ያዕቆብ ምዕራፍ 3 ወደ ያዕቆብ ምዕራፍ 3 እየሄዳችሁ ዳንኤል ያዕቆብ 3 ምዕራፍ 3ን ታነብልኛለህ። እኔ ይህንን ቃል ደግሜ ላንብበው። እንዳስፈላጊነቱ ሌሎችን የሚያንጽና ሰሚዎችን የሚጠቅም ቃል እንጂ የማይረባ ቃል ካፋችሁ አይውጣ። የማይረባ ቃል ካፋችሁ አይውጣ። መራርነት ሁሉ፣ ቁጣ፣ ንዴት በዚህ ሰዓት ስለሚወጡት ቃሎች ተጠንቀቁ እያለን ምርር ባላችሁ ወቅት የምሬት ቃልን አትናገሩ። ተናዳችሁ ቃልን አትናገሩ። ይህ ቃል የላችሁ ሰው የሚባለውን ሁሉ አስመልክቷል። ሕፃን ልጅ የለ፣ ወንድ የለ፣ ሴት የለ። በጣም የምትቀርቡት የማይቀየማችሁ ጥሩ ጓደኛ ወይም ሚስታችሁ፣ ባላችሁ አይደል? ስለማይቀየሙን እንደፈለግን እንድናወራ አልነገረንም። ሰውን አስመልክቶ እግዚአብሔር ሲናገር የሚጠቅምና የሚያንጽ ቃል እንደሚናገር ሁሉ ያ ሰው የእናንተ ሩቅ ጠላት ያናደጃችሁ ምናምን አይደለም። ብዙ ጊዜ የምንቸገረው አጠገባችን ያለው ሰው ነው አይደል? በጣም ጓደኛችን ምንም ነገር ብንናገረው አይደል ስለማይቀየመን። ግን በተቻላችሁ መጠን ነው የተባለው። ወይም ንግግር ከጀመራችሁ ስትናገሩ እዛ ውስጥ ሰውን የሚያንጽ ይሆናል አይደል? ወይም ደግሞ የሚጠቅም ይሁን። እያንዳንዳችን ራሳችንን እንመልከት። በእግዚአብሔር መልክና በእግዚአብሔር አምሳል ተፈጥረናል። ይህ እውቀት ሁላችንም ጋር አለ። እግዚአብሔር ደግሞ ሲያደርግ ወይም ደግሞ ሲናገር የሚናገረው ሌላውን የሚጠቅምና የሚያንጽ ነገር ነው። ወይም መንፈሳዊ ነገር የሚለካው ሰውን በመጥቀም ነው፣ ሰውን በማነጽ ነው ካልን እኛ መንፈሳዊ የሆንን ሰዎች
አሁንም የምንለካው ባንድ ነገር ነው ሌሎችን ሊጠቅም የሚችል በቁጣም ጊዜ በንዴትም ጊዜ በሁሉም ነገር አይደል ራሳችሁን ገታችሁ አንደበታችሁን ጠብቁ ከዛስ ንዴት ጭቅጭቅና ስድብ ከማንኛውም ክፋት ጋር ከእናንተ ዘንድ አስወግዱ እኔ ብዙ ጊዜ ስማር እዛ ቦታ ላይ ስቀመጥ ሁልጊዜ ምን መሰላችሁ ማረገው እንዲጠቅማችሁ ብዙዎቻችሁ ልታደርጉት ትችላላችሁ ከዛሬ በኋላ ብዬ አንድ ነገር ይዛል ንግዴት ጭቅጭቅ እንደዚህ ነገሮች ሲገጥሙኝ አረን ከዚህ በኋላ እቺን ነገር አስወግዱ አርል የተባለው እንጂ እንደ ሰባኪ ከሰማችሁኝ አሁንም ለውጥ አይመጣም የእግዚአብሔር ቃል ሕያው አይደል አሁን ኮሙኒኬት ያደረጋችሁ ነው ደሞ ፕራክቲካል ሲሆን የቱ ጋር እንደምትናደዱ በጣም የሚያናዳችሁ ሰው ማን እንደሆነ ለእያንዳንዳችን ፒክቸር ይመጣልና መማር ማለት እንደዚህ መገለጡን ስታገኝ ስለዚህ ከዚህ በኋላ እዚህ ሰው ላይ እቺ ልጅ ላይ እንትና ላይ ያለኝ ነገር አስተካክላል አንዳንድ ጊዜ መኪና ስንነዳ አይደል ሲያናድዱን የማውጣውን ቃል አስተካክላል በብዙ ቦታ ላይ የምንናገረውን ነገር እኛ እናውቀዋለን እንዳልኳችሁ ተግባራዊ ትምህርት ነው የምንማረው ከሆነ ነገር ጋር ሪሌት አድርጉት እንጂ በቃ አይ ጠቅላላ ሐሳቡን የስፍከቱን ቃል በቃል ባትይዙትም ግን በኑሯችሁ መጠቀም ስላለብን አረን ደሙ ሰባኪው መንፈስ ቅዱስ ነው ሲናገር እኔንም እየተናገረኝ ነው ባለፈው ፓስተር እንዳለው የእግዚአብሔር ቃል ሁለት አፍ ካለው ሰይፍ አረን ወደዚህም ወደዚህም ነው የሚሰራ ስለዚህ እኛን የሚሰራን ነገር ነው ስለዚህ እግዚአብሔር በክርስቶስ ይቅር እንዳላችሁ ይሄ እግረ መንገድ ነው እናንተም ይቅር ተባባሉ ፕሬዝ ጋድ ለክ ይህን ስንነግራችሁ በጣም በልባችሁ ያዘናችሁበት ምናምን ሰው ካለ ይቅር እለዋለሁ ይላችሁ እነዚህ አይነት ነገሮች ከኔቸራችን ነው የሚወጣው ይቅር ማለት ምናምን ግን በስጋ ስናየው ሰውየው እስካሁን እያናደደን ክርስትና ደግሞ በእምነት ነው የሚኖረው በቃ ይቅር ብየዋለሁ እየተናደድ ካው ይቅር ብየዋለሁ ለምን በእምነት እዛ ላይ እርምጃ መውሰድ አለብን ዳንኤል ያዕቆብ ምዕራፍ 3 ከቁጥር 1 ጀምሮ ወንድሞች ሆይ ከእናንተ ብዙዎች አስተማሪዎች አይሁኑ ምክንያቱም እኛ አስተማሪዎች ይሆንን የባሰ ፍርድ እንደምንቀበል ታውቃላችሁ እሺ ሁላችንም በብዙ ነገር እንሰናከላለን በንግግሩ የማይሰናከል ማንም ሰው ቢኖር እርሱ ሰውነቱን ሁሉ መቆጣጠር የሚችል ፍጹም ሰው ነው። በዚህ ጋር ቆምልኝ እንወርዳለን ገና። በንግግሩ የማይሰናከል ሰው ቢኖር የለም እንዳትል አለ። ያ ሰው እኔና እናንተ ነን። ዝም አላችሁ። ለምንድነው አሁን ኤክስፒሪየንስ ያደረግነውን ነገር ስንመለከት እንደኛ የሚሰናከል የለም። ግን ቃሉ ከመጣ በኋላ ንጹሃን ናችሁ አረን ከዛሬ በኋላ ለካ እንደዛ መሆን ይችላልው ለምን የእግዚአብሔር ቃል ስሜታችንን አይደለም የሚነግረን እውነትን ነው ስለዚህ ከዛሬ በኋላ በንግግሬ አልስተናከልም ለምን ቃሉ ከመጣ በኋላ ቃሉ ንጹሃን አድርጓል ለዚህ ነው ኢየሱስ ነገራቸውና እናንተ ከዚህ በኋላ ከሰማችሁት ቃል የተነሳ ንጹሃን ናችኋል ለምን ቃሉ ያንን ማንነት ሰጥቷችኋል ስለዚህ በንግግሩ ማንንም በንግግሩ የማይስተናከል ማንንም ሰው ቢኖር እርሱ ሰውነቱን ሁሉ መቆጣጠር የሚችል ፍጹም ሰው ነው። በጣም ደስ አይልም? ብዙ ጊዜ መጽሐፍ ቅዱስን ስታነቡ ወይም የእግዚአብሔርን አይዲያ ስታገኙ ነገሮችን ይወስዳቸውና መፍቻውን አንድ ቦታ ላይ ያስቀምጣሉ። ለሁሉ ነገር መፍቻ አንድ ናት እሷን ኪ ካገኘ ቁልፏን ካገኘነ በሷ አማካኝነት ውሉን ይዘናል አይደል መተርተር ነው ከዛ በኋላ ስለዚህ በንግግሩ የማይስተናከል ሰው አለ እሱ በጣም ፐርፌክት ሰው ነው አንድ ነገር ብቻ ሳይሆን መቆጣጠር የቻለው ሁለንተናው አይደል ሁለንተና ለመቆጣጠር የተለያየ ቦታ መሄድ የለብንም አይደል መሄድ ያለብን አንደበቱ ጋር ነው አንደበቱን መቆጣጠር የቻለ ያ ሰው ሁሉን ነገር ከኑሮው ከህይወቱ ላይ ብዙ ነገር ወይም ኦልሞስት ሁሉንም መቆጣጠር የቻለ ምን አይነት ድንቅ ሰው ነው ተባለ
እሺ ቁጥር 3 ዳንኤል ፈረሶች እንዲታዘዙልን ሉጋም ባፋቸው ውስጥ سنናስገባ መላሰውነታቸው መምራት እንችላለን። እላል ፈረሱ ጉልበቱን ታቆታላችሁ አይደል? ያንንም ያክል ግድንግድ ፈረስ ወይም ደግሞ ምንም ጉልበት ሲለካ አይደል በፈረስ ነው የሚለካው። ይሄን ያለ የፈረስ ጉልበት ስለዚህ የፈረሱ ያንንም ያክል ፈረስ የሆነ ልጅ ህፃን ልጅ ቁጭ ብሎ አፉ ላይ በገባች በዛች ጥቂቷ ገመድ አለ ፓወሩን ይቆጣጣራው። ማውራው ስለ ፈረስ አይደለም። እሺ ገብታችኋል። ቁጥር 4 ወይም መርከቦችን ተመልከቱ ምንም እንኳን እጅግ ትልቅና ባለኛ ነፋስ የሚነዱ ቢሆንም የመርከቡ ነጂ በትንሽ መሪ ወደሚፈልገው አቅጣጫ ይመራቸዋል። መርከብ እንደሞ ታቃላችሁ ሁላችሁም በፊልም ላይ አይታችሁ ማለት ያን የሚያክል መርከብ አብሶ ትልልቅ መርከቦች ስቴዲየም ያላቸው ምናምን ምንም ትልቅነቱ የማይበግሯል ትንሽ መሪ ጭምታክል መሪ በሱ ነው ቁጥጥር ስር የሚውለው። ቀጥልልኝ ዳኒ። እንዲሁም ምላስ ትንሽ የሰውነት ክፍል ሆና ሳለ በተላላቅ ነገሮች ትኩራራለች። ትልቅ ጫካ በትንሽ ሰዓት እንዴት ተቃጥሎ እንደሚጠፋ አስተውሉ። ምላስም እንደ ሰዓት ናት። በሰውነት ክፍሎቻችን መካከል የምትገኝ የክፋት ዓለም ናት። ሰውነቱን ሁሉ ታረክሳለች። ደግሞ ሰውነቱን ሁሉ ታረክሳለች። ሰውነቱን ሁሉ ታረክሳለች። ሰውነቱን ሁሉም ግን ትቀድሳለች። ከላይተናል አይደል? በቃ አንደበቱን መግታት የቻለ ሰው አለ። ምን አይነት የሚገርም ነው። ፍጹም ሰው ነው አለ። ለምን? መላ ሰውነቱን መቆጣጠር ይችላል። አሁንም እጭኛው ምላስ የምትባለው ነገር ሰውነቱን ሁሉ ታረክሳለች። እሺ ዳንኤል። ደግሞም የፍጥረትን ሩጫ ታቃጥላለች። ራሷን በገሃነም ትቃጥላለች። የፍጥረትንም ማለት ሩጫውን ትገታለች። ሩቅ አይደለችም። በጣም ትንሽ ናት ተብሏል። እንደዚህ አይነት የሚያህል አቅም አላት። አንድ ክርቢት በጣም ከእንጨት ሁሉ ትንሽ ናት አይደል? ግን አገር ጫካ ታቃጥላለች። አንድ ነገር ትልቅ ነገር ለማጥፋት ትልቅ መሆን አይጠበቅም። ፓወሩ ነው ዋናው አይደል? አሁን የፈረስ ያንንም ያክል ጉልበት ያለው ፈረስ በትንሽ ገመድ ይከታላል። ያንንም ያክል አቅም ያለው መርከብ በትንሽ መሪ መቆጣጠር ይችላል አለ። ይህንን ሁሉ ሊያወራልን የፈለገው ስለ ፈረስ ስለ መርከብ ምናምን ሊያወራልን አይደለም። ስለና ስለናንተ የህይወትን የኑሮን ፍጥነት ሩጫ ለመግታትና ለማብረር ትፈልጋላችሁ ወይ ያለን። እሺ ቁጥር 7 ማንኛውም አይነት እንስሳ አዋፍ እንዲሁም በምድር ላይ የሚሳቡና በባህር ውስጥ የሚኖሩ ፍጥረታት ሁሉ መገራት ይችላል በሰውም ተገርተዋል። አይታችኋል አይደል አንበሳ ግቢ ስንት አንበሳ እንዳል በቃ በቀላሉ መገራት ይችላል። እሺ ነገር ግን ምላስን መግራት የሚችል ማንም ሰው የለም። የሚገድል መርዝ የሞላበትና ረፍት የሌላት ክፉ ነገር ናት። እዚህ ጋር እኔ ላስተካክለው በፈቃዴ። ምላስ መግራት የሚችል ብዙ ሰው አለ። ህይወት የሞላበት ረፍት ያላት መልካም ነገር ናት። እናየዋለን። እኔ በሁለቱም ሳይድ እንድናየው ነው። መጽሐፍ ቅዱስ ይሄን ብቻ አይደለም የሚያስተምረን፣ ኔጌቲቭ ሳይዱን ብቻ ሳይሆን ፖዚቲቭውንም ስለሚያስተምረን ምን አይነት ክፉም እንደሆነች ግን ምን አይነት መልካምም እንደሆነች መጽሐፍ ቅዱስ ስለሚነግረን ማለት ነው። ስለዚህ ምን አይነት ታምር ናት እቺ ምላስ የምትባለው? ቁጥር 9 በምላሳችን ጌታንና አብን እንባርካለን። እሺ በርሷም በእግዚአብሔር አምሳል የተፈጠሩትን ሰዎች እንረግማለን። አሁን መጣና የመጣው ማን ጋር ነው? በምላሳችን ጌታንና አብን እንባርካለን። ቀድሞ ዳልኩት ፖይንት መጣ። በዛው ምላሳችን አናን ግን ስለራሳችን መልካም መናገር ብዙዎቻችን ለምደናል። በጣም መልካም ስለወንድም ግን እስቲ በጧት ተነስተ እኔ ማረባ ዊስ አስጠላ ምናምን የሚል በመካከላችን እንደሌለ አይደል? ሰው ላይ ግን ካናደደን አንድ የማይረባ አይደል ሲያስጠላ ነገሩን ትነ ልክ አብን ወድሃለሁ እንዳልከው በዛው ልክ በእግዚአብሔር አምሳል የተፈጠረውን ሰው አንደበት መውጣት ካለበት የሚወጣው ወዳለው
ያጠገባችሁ ላለው ሰው እወድሃለሁ፣ እወድሻለሁ፣ አከብራለሁ። ቀደም ስትዘምሩአን ነበር በዛ እንደበታችሁ ብሏል። ፕራክቲካል ነገር ነው የምንማረው ዛሬ። በዛው በዘመርከው አንደበት አይደል ጌታን እወድሃለሁ አንተ ልዩ ነህ ባልነው አጠገብ ያለውን ሰው በዛው መንፈስ። ለምን እግዚአብሔር ሁለት ፍቅር አልሰጠን? አንድ ፍቅር የሰውን ሁሉ ጊዜ አቃቂር ወይም ለሰው ሁሉ ጊዜ መልካም ነገር ማንናገር ከሆንን አምልኮ የሚባለው ነገር የሰረዘን ነው። ለምን በዛው አፍ እግዚአብሔርን ወይም አብና ወልድን ተባርካል። ግን በእግዚአብሔር አምሳል የተፈጠረው ሰው ላይ ሲሆን ግን ምላስን መግራት አለባችሁ። እስቲ ምላሴ ንገራለሁ ብለው በቃ ከዛሬ በኋላ መግራት አለባችሁ። የማይነገር ምናልባት የላችሁ አንዳንድ የማይገባ ነገር ለሰው ስናገር ሁላችሁንም ሊያስቃችሁ ይችላል። ግን እግዚአብሔርን አያስቀውም። ስለ አንደበት ተናግሮ ነው መንፈስ ቅዱስን አታሳዝኑት የተባለው። ለቢዛ ቀን የታተማችሁበትን ቅዱስን መንፈስ አታሳዝኑ። አሁን እየተማረን ነው እንጂ እየተከሰስን አይደለም። እዚህ አንደበታችን መለወጥ እየተማረን ነው። ከዛሬ በኋላ ይለወጣል። ሰውን አስመልክቶ ስትናገሩ በጣም ደስ ይላል እኮ ከዛኛው አንደበት ከዛ ይሄ ከአንድ አፍ በረከትና መርገም ይወጣል። ወንድሞች ሆይ ይህ ሊሆን አይገባም። ከአንድ ምንጭ ጣፋጭና ውሃ መራራ ውሃ ይመነጫልን? ወንድሞች ሆይ በለስ ወይራን ወይንም በለስን ሊያፈራ ይችላልን? እንዲሁም ከጨው ውሃ ጣፋጭ ውሃ ሊገኝ አይችልም። ፕሬዝ ጋድ። ስለዚህ ዛሬ አንደበታችንን እንገታለን። ለምንድን ነው መጽሐፍ ቅዱስ ስለ አንደበት እንደዚህ ይሄን ያህል የሚያስተምረን? ከዛ እንደውም አመሳሰለው በዚህ አፍ እግዚአብሔርን ትባርካለህ። ሁላችንም እግዚአብሔርን መባረክ ችግር የለብንም አይደል? አባት ሆይ አመሰግናለሁ፣ ወዳለሁ፣ አንተ ለኔ መልካም ነህ። ግን ጥቂት ሰው ከተናገረን አይደል ተር ስንል አሁን እዚህ ጋር አለ አንደበቱን ሳይገታ ልቡን ያሳተ እግዚአብሔርን የሚያመልክ የሚመስለው ሰው ቢኖር በከንቱ ይደክማል ተብሎ። ስለዚህ አንዱ አምልኮ አንደበትን መግታት ከሆነ ደግሞ ደስ የሚለው አንደበትን ስንገታ መላው ሰውነታችንን መቆጣጠር ከቻለን ከዛሬ ጀምሮ አንደበታችንን እንገታለን። እስቲ አንደበቴን እንገታለሁ በል። አይዟችሁ፣ ይሄ ነፃ የሚያወጣን እውነት ነው። በዚህ አፍ በእግዚአብሔር አምሳል የተፈጠሩትን ሰዎች እንረግማለን ከቶ አንረግም። ጌታንና አብን ባከበርንበት በዛ ልክ አንድ ፖዚሽናል ነገር ልንገራችሁ ወይም ደግሞ መረዳታችን እግዚአብሔር ራሱን ባከበረበት ክብር አክብሮናል አይደል? ልክ እንደዚሁ እንረድና አጠገባችን ያለው ሰው እንዳትረሱ፣ ሰው ነው ያልኩት፣ ወንድ ሊሆን ይችላል፣ ሴት ሊሆን ይችላል፣ ሕፃን ሊሆን ይችላል፣ ትልቅ ሊሆን ይችላል። በኑሮ ደግሞ በጣም የሚያናዱ ብዙ ሰዎች አሉ፣ እውቀት የጎደላቸው አንደኛው ነው ሊሆን ይችላል። ግን ሰው በእግዚአብሔር መልክ የተፈጠረው ሰው በምንም ተበሳጭተንም ተለለን ካንደበታችን የምናወጣው ነገር እንጠነቀቅ ዘንድ የእግዚአብሔር ፈቃድ።